ራስሽን መሆን ነው። ቢ ዩርሰልፍ። ማንንም ለመሆን አትሞክሪ፣ ማንንም ለመምሰል አትሞክሪ። ራስሽን ሁኚ። ይሄ ሰላም ይሰጥሻል። ራስሽን እውነተኛ ማንነትሽን ስትሆኚ ፕሪቴንድ አታደርጊ፣ አታስመስል። በቃ ዳትስ ሚ። ኢምፕሩቭመንት ይፈልጋል፣ አርመዋለሁ። መታረም ያስፈልጋል፣ አርመዋለሁ። መስተካከል አለበት፣ አስተካክለዋለሁ። አስተያየት እቀበላለሁ፣ ግን ሌላ ሰው ግን ለመሆን አለ። ስለዚህ እውነተኛነት ፕሪቴንድ አለማድረግ፣ አለማስመሰል ያስፈልጋል። ሰላም እንዴት ናችሁ? ውድ አገሬ ልጆች በያላችሁ በሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። ዛሬ የት እንዳለው ላሳያችሁ። እንግዲህ ዛሬ የማድረው እዚህ ነው። በቃ አየሩ ምናምን በጣም ነው ደስ የሚለው። እዚህ ጋር ምግብ ምናምን ከፈለጋችሁ አለ እና ሰመር እየመጣ ነው። ሰመር እየመጣ ነው። ሰመር ሲመጣ በቃ እንደዚህ ወጥቼ ቁጭ ማለት ባህር ዳርቻ መሄድ በጣም ነው ደስ የሚለኝ። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ነባሮች ደግሞ እንኳን ደህና ቆያችሁኝ እያልኩኝ ዛሬ ከርዕሴ እንደምትመለከቱ በጣም ከምታዘባቸው አንዱን እነግራችኋለሁ ማለት ነው። ስለዚህ ሰብስክራይብ አድርጉኝ፣ ላይክ አድርጉ። ምንም አይከፈርበትም፣ ቅንነት ብቻ ነው የሚጠበቀው ማለት ነው። እና እንደምታዩ ባህር ዳርቻ ነው ቁጭ አልኩት። ዛሬ እዚህ ነው የማድርገው። ያው ዛሬ እረፍት ነኝ። በነገራችን ላይ እረፍቴን በጉጉዝ ነው የምጠብቃት። በ15 ቀን አንዴ ይወጣለሁ እና በቃ እረፍቴን በቃ እኔ ደስ የሚለኝ ቦታ እንዲሁም ደግሞ በቃ ለራሴ የሚመቸኝን ነገር የሚመቸኝ ቦታ በቃ መሄድ የምፈልግበት ቦታ ነው የሚሄደው ማለት ነው። ስለዚህ እና ያው አሁን ደግሞ በጣም ሙቀት ነው። በነገራችን ላይ በጣም በጣም ሙቀት ነው። እና ሰው ምን ለማለት ፈልግ የመሰላችሁ ዛሬ እንግዲህ ከርዕሴ እንደምትመለከቱት ማለት ነው አንዳንድ ጊዜ እኔ በነገራችን ላይ በህይወቴ በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። ያ ማለት ከኔ የተሻሉ ወይም እኔ ያሉበት ቦታ ሳይሆን ከኔ የተሻለ ቦታ ያሉ ልጆች አሉ ብዬ አስባለሁ። እንዲሁም ደግሞ በሆነ አጋጣሚ መቼም አንዱ ካንዱ የተለየ የሆነ የራሱ የሆነ አመለካከት፣ የራሱ የሆነ ስቴፕ፣ የራሱ የሆነ ቦታ በቃ ሁሉም ነገር በቃ ለእናንተ እግዚአብሔር የፈቀደው ነው የሚሆነው። እና ምንድነው አንዳንድ ጊዜ በህይወታችሁ ሰዎች ሲመጡ በጣም ነው ደስ የሚላችሁ። በጣም በቃ እኔ እንጃ። እኔ አንዳንድ ጊዜ ሰዎችን ስቀርብ ሰዎች ይሄዳሉ ብዬ አላስብም። በቃ የኔ ናቸው ወይም ደግሞ እንደዛ ነው ብዬ ነው የማስበው። ነገር ግን እናንተ እንደዛ ብላችሁ ብታስቡ እነዛ ሰዎች ግን ከእናንተ በራሳችሁ ፍላጎት ከህይወታችሁ ወጥተው ወይም ደግሞ እናንተ ወይም ምንድን ነው እኔ አሁን አንዳንድ ጊዜ አሁን ከራሴ ተሞክሮ ነው የምነግራችሁ። ከራሴ ካሳለፍኩት ካየሁት ከሁሉም ካሳለፍኳቸው ነገሮች ነው የምነግራችሁ ማለት ነው። ምናልባት ከጠቀማችሁ ካልጠቀማችሁም ደግሞ ችግር የለውም። ይሄ እኔ እንዳልኳችሁ በቻናሌ ደስ ያለኝን ያለፍኩበትን ያሳለፍኩትን በቃ በህይወቴ ከራሴ ጋር የተያያዙ ነገሮች ያጋጠሙኝን ያለፍኩባቸውን ነገሮች ነው ለእናንተ ሼር የማደርገው ይጠቅማቸዋል ብዬ የማስበው ማለት ነው። እና ምንድን ነው እኔ ከሰዎች መራቅ ስፈልግ ሰዎችን አልናገርም፣ አላስከፋም። ይሄን አድጋችሁኝ በዚህ ወጥቶ በነገራችን ላይ ሰው እንዳለ ባህር ዳርቻ ነው ያለውና አይኔ ይቀላውጣል። በቃ እንደዚህ ምለው ሰው በቃ ፎቶስ እየተነሱ ምናምን ብቻ ብዙዎቹ እንደውም እዚህ መጥተው ምግብ ይበላሉና አየሩ በጣም ደስ ይላል። እንዳለ በኋላ ይሄን በፊቴም ሰው ብቻ ነው ሰው ሰዎችን አላስከፋም። ከሰዎች መራቅ ስፈልግ አልና ማለት ይሄን አድርገሽኝ እንደዚህ አድርገኸኝ ምናምን አልልም። መራቅ ስፈልግ በዝምታዬ ነው የምቀጣቸው። በቃ ዝም ብዬ
በዝምታ ነውና ከዛ ገፍተው ከመጡ ያን የበደሩኝን ነገር እነግራቸዋለሁ። እንዲያርጋችሁኝ እንዲ ነው የራኩትላችኋለሁ። ግን ያ ማለት ዝም ብያቸው ራኳቸው ማለት እኔ ቂም አልይዝባቸው ቂም አልይዝም። ምክንያቱም ሁልጊዜ የምለው እንደውም ለምወዳቸው ሰዎች በጣም ለምወዳቸው ሰዎች እና ያ ማለት ሰዎች ራሱ በድረውኝ አስከፍተውኝ ብዙ ነገር አድርገው ምን እንደምራችሁ ታውቃላችሁ። እግዚአብሔር መልካም ነገር ክፉ አይንካቸው፣ መልካሙን ነገር ያጋጥማቸው እግዚአብሔር ክፉ ከክፉ ነገር ይጠብቃቸው፣ ምንም አይንካቸው። በቃ ማለት የሚያስፈልጋቸውን በህይወታቸው በቃ በህይወታቸው የሚመኙት ነገር እግዚአብሔር ያድርግላቸው ነው የምለው እንጂ እኔ ለሰዎች ክፉ አልናገርም። በቃ ክፉ የሚባል ይሄ ክፉ እንዲነ እነሱ እኔ ጋር ስለተለያዩ እነሱ መጥፎ ነገር እንዲያጋጥማቸው አልመኝ በፍጹም። በቃ ማንም ይሁን ማን በህይወቴ መጥተው የሄዱ ሰዎችን ደስታቸውን እንጂ የምመኘው ይሄ መከፋታቸውን ጭንቀታቸውን ችግራቸውን ምናም አልመኝ በፍጹም። እና ግን እነሱ ግን ለእናንተ አይተኙ፣ የት እንደዋላችሁ የት እንደሄዳችሁ በቃ ማጣራታቸውን አያቆሙም። ጋይስ የእውነት እኔ ብቻ ነኝ ወይስ እናንተ ናችሁ የሚያጋጥማችሁ? የእውነት በቃ አንድ ሰው አንድን ሰው ከህይወቱ ካስወጣ ያ ሰው የት ይዋል የት ይሄድ የት ይግባ ምን አገባው? ማለት ምን አገባቸው ሰዎች ምን አገባቸው? እኔ አሁን ሴት ወንድ እያልኩ አይደለም። እኔ አንዲት ሴት ወይም የሆነ ሰው በህይወቴ መጥቶ ከሄደም ወይም ከሄደች ያ ሰው ለምን ጠቆጦስ አይገባም? ለምን ገዳም አይገባም? ምን አገባኝ? ገባችሁ? እኔ ምናልባት ታመው ከሆነ ህመማቸው እንዴት እንደሆነ ጠይቃለሁ፣ ወይም ላስጠይቅ እችላለሁ፣ ወይም ሂጅ ጠይቃቸው እችላለሁ። የሆነ ነገር ደስ የሚል ነገርም ካጋጠማቸው ዊ በጣም ደስ ይላል። እግዚአብሔር መጨረሻቸውን ያሳምርላቸው፣ እግዚአብሔር ያሰቡት ቦታ ያሳካላቸው እንጂ ምለው እኔ ለሰው ክፉ አላስብም። ግን ሰዎች ግን እናንተ ምንም አይነት ጥፋት እንኳን ባታጠፉ ሰዎች እናንተ የት እንዳላችሁ የእናንተ መዋቅ የእናንተ የት መሄድ የእናንተ በቃ ፎቶ መነሳ ሳይቀር ነው እንቅልፍ የሚነሳቸው። እና ይሄ ነገር በጣም ግር የሚለኛል ጋይስ። እና ይሄ የሚብሰው ብዙ ጊዜ ስደት ላይ ነው። ስደት ላይ በጣም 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 ነው የሚብሰው። ኢትዮጵያ ውስጥ ግን ማንም ሰው እንደው ተንኮር ይሄ ሌባ ምናምን ገንዘብ በቃ እንደዛ ይሆናሉ እንጂ ለሰው የማይተኙት ኢትዮጵያ ውስጥ ብዙ ሰዎች የራሳቸውን በጣም ብዙ የራሳቸው ህይወት ብዙ ማድረግ የሚፈልጉት ነገር ስላለ ቢዚ ናቸው። በማንም ቂም አይዙም፣ በማንም ምንም በቃ ማንም ምንም እንዲሆኑ አይፈልጉም ኢትዮጵያ ውስጥ። ግን ይሄ ምንድነው ስደት ላይ ሆነን እርስ በራሳችን ምቀኝነት፣ ይሄ ክፋት፣ ማስመሰር ከራሳችን ዜጋ ይልቅ ለነጭ ዜጋ። እውነት እኔ ይሄን እምላችሁ ለምን ታውቃላችሁ? አንድ አበሻ መጣ ወይም አንድ ሰው መጥቶ የሆነ ነገር ቢጠይቀኝ እኔ በጣም ግልጽ ሰው ነኝ። በቃ ይሁን የሚጠቅምሽ ነገር ከሆነ ወይም የሚጠቅማቸው ነገር ከሆነ እንዲህ አድርጋችሁ እንዲህ ብታደርጉ ይሄ በዚህ ቢሆን ምናምን ብዬ ነው የምነግራቸው እንጂ ከዛ ውጭ በፍጹም ተናግሬም አስረድቼም ይሄ አስቀይሜም አላውቅም። እና ያው ሰው ነኝ አስቀይማለሁ፣ ግን ይሄን ያህል በእነሱ ልክ ብቻ ምን አለፋችሁ ለሰዎች ጥሩ ብትሆኑ ሰዎች ለእናንተ የሚመልሱላችሁ ነገር በጣም የሚያሳዝን ነው። ግን ቢሆንም ደግሞ እግዚአብሔር ጥሎ የማይጠራችሁ እግዚአብሔር ያያልና በቃ ምንም ኃጢአት ብትሰሩ ከሰው ተደብቃችሁ ምንም ነገር ብትሰሩ ምንም ነገር ብታደርጉ እግዚአብሔር መልካም ነውና ጥራችሁ አይጥላችሁም፣ ወርቃችሁም አትወርቁም። እነዛ ሰዎች ግን ስለ እናንተ ማጣራት ስለ እናንተ በቃ የምትበሉ ስራሱ ያስጨንቃችኋል ይመስለኛል፣ አንዳንዴ ማለት ነው። እናም ጋይስ ይሄን ለማለት ነው። በጣም ስራ የሚገርመኝ ነው አንዳንድ ጊዜ ላወራው የምመጣውና ዩቲዩብ ላይ ሰው ቪዲዮን ከወደዳችሁ ላይክ አድርጉት፣ ቦታው ከወደዳችሁ ከተመቻችሁ ሼር። ኦ ማይ ጉድነስ